እንደው አንተን ወርቁን ስላገኘን ነው ከወርቁ ጀርባ ያለውን ድል ነው የምናየው ከወርቁ በፊት ግን ምን ያህል ልፋት ነበረ ሙክታሪ በጣም ልፋት አለው እስኪ ንገሪ ምን ስታደርግ ነበረ በዚህ አመት ነው ወይስ ለዚህ ዝግጅት ምን ያህል ደከም ካሁን ለምሳሌ ጠዋት ተነስቴ መጀመሪያ ስራ ምንድን ነው ጠዋት ተነስቼ ከእንቅልፌ እንደነሳው ሰግጄ መውጣት ነው ወደ ሩጫ ነው ወደ ሩጫ ነው እዛ ጫካ ለጫካ አካልሎ ወደ ቤት መምጣት ነው ከዛ መተኛት ነው የተገኘችው አንቀምሶ መተኛት ምን ያህል ሰዓት በሩጫ ታሳልፋለ እንደው በቀን ውስጥ በቀን ውስጥ ጠዋትና ማታ ከሁለት ሰዓት ተኩል እስከ ሁለት ሰዓት ከ ከሀምሳ ዘርድ ያሳልፋለሁ ትሮታል ይህ ልፋት ኮ ማንም ምክንያቱም ጠዋት አንድ ሰዓት ከሰላሳ ብሰራ ማታ አምሳ ምናም ደቂቃ ብሰራ ከነ ማቀዝቀዣው ከነምኑ ምኑ ከነ ምኑ ሁለት ሰዓት ከምና ከአርባ ከአምሳ ትጨርሳለ በቀላሉ ግን ያው ይለያያል እንደ ፊልዱ ማራቶኖች ስራ ብቻ ትሬኒንግ ዋና ትሬኒንግ ብቻ ሁለት ሰዓት ከምና የሚጨርሱ አሉ አንድ ትሬኒንግ ብቻ ጠዋት ትሬኒንግ እንደ እንትኑ ይለያያል ምክንያቱም እንደዚህ ያልኩ ሞፋራ በሄድኩበት አጋጣሚ ሁሉ ሲሮጥ ነው የማየው ና ይሄ ሰውዬ እንደዚህ የሰራውን ሰውዬ ለመብለጥ እኮ ከሱ በላይ መስራት አለብህ መሰለ በጣም ስለዚህ የበለጠ ሰርተሃል ማለት ነው እኔ ከአሚና ሬዮ ትን ቻንሴን ተሰርዞ ነበረ ያንም በጣም ነው እልህ ነበር ንቅል ፈላስተኛ ለኝ ክሮስ ካንትሪ ወክዬ ነበረ ስድስተኛ ነበር የወጣሁት ኡጋንዳ ላይ ከዛን ጊዜ በኋላ እኔ ያልተኛውም አለም ሻምፒዮና ነው ይሄ ቻንሴን በቃ የመጨረሻ ቻንሴ ነው አድርጌ የቆጠርኩት እምቢ ካለ ሁለት ሶስት ጊዜ የአለም ሻምፒዮና ወክ ያለው እንቢ ካለኝ ወደ ማራቶን ልቀላቀል ከሆነ ግን ያው መጀመሪያ ግን ያው ታግየ ያለውን ነገር አድርሽ ኤምቢ ካለ ወደ መራቶን ካልሆነ የሚያምር ነገር ከሆነ ይቀጥላል ብዬ ነው ወስኜ በጣም በጣም ተዘጋጅችበታለሁ በጣ ክቡራትና ክቡራን ምን ያህል አንድ ሰው አላማ እናቅድ ካለው ያሰበውን ማሳካንት እንደሚችል በሙክታሪ ያየን መሰለኝ በጣም ይሄ የጽናት ምሳሌ ነው አደል እንዴ እስኪ ሁለተኛዋን ፎቶ ላሳይ ከውድድሩ በኋላ አንተም ሙክታርን እሱም ሞ ነው ኤም ወደ ቦታው አመታለች ነው አልገባኝ አይመስለኝም እኔም ያለኳትም አልመሰለኝም ነበር ያኔ በደስታም ስለነበርኩ ሰው ሲጠይቀኝ ነው እንደዚህ እንደዚህ ያለካሉኝ እኔ ወደ ካሜራ የዞረ መስሎኛል ያኔ ወደ ሱ የዞረ መስሎኝ ነበር ያደረግኳት ያው እኔም የሚነኝ እሱም የሚነው አሁን የእሱን ነገር ደግሞ ተቀብለናል ወደ ኛ ነው መካሁን በኋላ ኤም እዚህ ነው ነው ኤም ወደ ገ ገብታል በጣም ነው የሚገርመው ከውድድሩ በኋላ እንደውም ባለማመን ይመስለኛል የሞፋራ እንደዚህ በቃ አንዳንዴ ትልቅ ንብረት ኖሮ ሲቃጠልብህ ወይ ደግሞ ውሃ ሲወስደው በእርግጠኝነት አንድ ሰው ሊለው የሚችለው እንዲህ ነው መሬት ላይ ተኝቶ ልክ እንደዚህ እንዳለን የሄድክለት አጠገቡ ሳየው እንደዚህ ሆነዋል ከዛ እስኪ ሞቶውን ወይ ነው በቃ ምን በጣም ንዴቱንና ብስጭቱን ያሳያል እንደውም ኃይለ ገብረ ስላሴ ሲነገር የነበረ ከውድድር በኋላ ለኔ ይሄ ድል እጥፍ ድርብ ነው አለኝ ምክንያቱም ይሄንን ውድድር ሞፋራ ቢያሸንፍ ኖሮ ናይኪ ትልቅ ድግስ አዘጋጅቶ ነበር እና ሳይንስና ቴክኖሎጂ ጫማውን ምናምን ብዙ ያደረጉለት ነገር አለ እና ያ ምን ያህል እንደሰራ ለማሳየት ማታ ለካ ቶክሲዶ ተለብሶ ሊባል ነበር ሲነግረኝ አንተ መጣህና ይሄን የመሰለኝ ምንድነው አይነት ነገር ነው በጣም ተናዷል በጣም በጣም ዋው ከዛ በኋላ እንደውም የሙያ መስክ አስቀየርከው አሉ ፌስቡክ ላይ በጣም የተወደደ አንድ ፎቶ አለ አይተዋል አላየውትም ተስኪ ላሳየ እኛ ገር መተሎ ጀምረው ነው ካሁን በኋላ እድሜ ለሙክታር በሯጭነት አልቀጥልም ኑ ቡና ጠጦ የሚል ቢዝነስ ይሻለኛል ነው የሚለው እንጠጣለታለን አኛ ጠጣለ እየድን ጠጣለን ቡና ትወዳለን እኔ አልወድም ቡና ጠጣታ አልጠጣም ለሚጠጣ ሰው ግን ጋብዛለ እኔ ወድ አለ በቃ ችግር የለም ተለቅብኛ የፈለግከው ነ በሲኒው በሙሉ በአንድ አፍ አሁን እኮ እየመጣ ነው አዎ በጣም በጣም ስን ተሰራ በአሁኑ ቁጭ ያው አይታወቅም የማናጀር ፐርሰንት አለ ምን አለ የሚለውን ነገር የሀገሪቱን ታክስ ሊኖር ይችላል አላወቅኩትም እን አካባቢውን ወደ አካባቢው 6 ሺህ ዶላር ነው የሚለው ሺህ ላይ አስራ ሰባት ስኒ ቡና ሲነሳ ቀሪው ሀብቱ ሲሆናል ማለት ነው አንዱ ስኒ ስንት ፐርሰንት ቡና ነው ከሞፋራ እኮ ነው አዋ ነው አምስት አምስት ቡና ስለማጠጣ ነው ለነገሩ ቡና ጠጡ ጋር እንደዛ ነው ግን ደግሞ የሞፋራ ሲሆን ውድ ነው ውድ ነው የሚሆነው ምክንያቱም ቀጁ ችግር የለውም ያው አንድ ፐርሰንት ቢሆን ፐርሰንት ቢሆን ይበቃኛል ዋው ልክ ውድድሩ እንዳበቃ በተለይ አንድ ፒክቸር በጣም ተወዳ ነበረ እሷን ላሳየ ነው ምክንያቱም ኢትዮጵያውያን ለሩጫ የተለየ ቦታ አላቸው ያው እንደምታየው ነው ኳስ ውጤት የለም ስለዚህ የምንጽናናው በአትሌቲክስ ነው አንድ አይን ያለው ሰው በአፈር አይጫወትም ይባላል አንድ አትሌቲክስ ስለሆነ ያለችን ድል ስትኖር ሁሉም ነው የሚያብደው ይህን ፎቶ ላሳይ ሆስፒታል ውስጥ ነው ቴሌቪዥን ተከፍቶ ነርሷ መርፌ ይዛለች በሽተኛ ሁሉ ሳይቀር በአየር ላይ የበረረበት አጋጣሚ ነው ምን ያህል እንግዲህ ለአትሌቲክስ እንዳበደን የሚያሳይ ነው እናመሰግናለን በጣም እናመሰግናለን ህዝባችን በጣም እንወዳለን በጣም እናመሰግናለን እኔ እዛው ያለው ነው የሰማሁት በጣም አገር እንደጭ የሆነ እንዳይነገሩም አንተም ደግሞ ያው ቀጥታ ላይ በቅር ነበር መሰለኝ በጣም ነው ከምንደሰትበት አጋጣሚ መሀል አንዱ ደግሞ አትሌቲክሱ ነው ቀጣይ ፎቶ እንደውም ፌስቡክ ላይ አሁን የዜንቦልት እንደተሸነፈ የአሜሪካኑ ሯጭ ጋትሊን ሄዶ ክብር ሰጥቶታል አይተ ከሆነ አንተ ደግሞ ሞፋራን ካሸነፍክ በኋላ ሄዳ አንስተዋል ሁለቱን አነጻጽረውት ነበር ይህን ፎቶ ላሳይ ልክ ግን ጎትተው ሞፋራ የሚለው የሚመስለው አገሬ ላይ አዋረድ ከ የት አለ አይነት ነገ ያለ ጎትቼ ነው ያነሳት ከአነሳት በኋላ ነው መኖሩን ያወቅኩት የሞተ መስለኝ ነበረ በቀ ሙሉ ለሙሉ ው ይህ ሰው ነው እጃ ያነሳሁት የ ስፖርት ም ደሞ ሰላማዊ ፍቅር ስለሆነ ስፖርታዊ ጫዋነትን ለ ማሳየት ነው ለመግለጽ ነው አንዳንዴ በኋላ የሚሰማ ደስታ አለ ግን ለ ክብር ማሰብ አሁ ዞረ ሰላም ት ምን ት ላለ በቃ ስፖርት ነው ምንም በ ጥል በምናምን እንደዚህ በሌልህ ነገር የለም አንድ ሀገር እንኳ ን ብንሆን ሁሉም እኩል ሮ ወጣል ማሸነፍ ና ማሸነፍ አለ መሸነፍ ና መሸነፍ ከሌለ ሩጭ አይኖርም እኩልም የአንድም ቤተሰብ ወንድማሞችም ኤታሞችም ቢሆኑ መጨረሻ ላይ ሲደረስ መሸነነፍ አለ ስለዚህ በዛ ውስጥ ደግሞ መከባበሩ አለመከባበር አለ ፍቅር አለ ከዲል በኋላ ደግሞ የደስታ መገለጫ ደግሞ ዞረ ሰላም ትላለ ተሸናፊዎችም መጥተው ሰላም ልሃል በሁሉም ፊልድ ያለ ምክንያቱም ዛሬ እንዳሸነፍ ከሆኑ ደግሞ ልትሸነፍ ትችላለ ሳምንት አንድ ላይ እንገናኛለን ያው ቶፕቴን የሚባሉ አሉ እሱም አለ አሜሪካዊም አለ ዮሚፋ አለ ሰለሞን ኔ ያለን ውድድር አላችሁ ቀጣይ አዎ ቀጣይ ሙከሞጋት ትገናኛላችሁ ኛላችሁ አዎ ሙሳ ሙስ አለን ሳምንት በሀአራት በፈረንጅ ሀአራት አለን እንግዲህ እሱ ሊያሸንፍ ይችላል እኔ ሊያሸንፍ ሌላ ሰው ሊያሸንፍ ይችላል ይሄ ሩጫ ነው ግን ልብ ምን ይነግራል ልቤ እንግዲህ አይቻቸዋለሁ መገመት አያስፈልግም ቁንጣ የለበሰው ሁሉ ሊያሸንፍ ይችላል ሊያሸንፍ ስለሚችል ይችላልም ደግሞ ስለሚችል ያው ያለውን ነገር እኔ ቢያሽን ማንም ቢያሽን ይፈኝ እኔ የሀገሬን ሰው አስደሰቻለሁ የሚወደኝን የሚወደውን ሰው ቻለሁ ይሄ የግልም ስለሆነ ብዙም አይደንቀኝም እኔ ታሪክ ሰርቻለሁ የኛው ችግር የለውም